ሰላም ለእናንተ ይሁን አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እንሆ ብለናችኋል መልካም ቆይታ እንግዲህ የንባብ መምህሬ አለቃ ምናሴ ይባላሉ እዚያው ተወለድኩበት አካባቢ ዘመን የሚያስተምሩ ናቸው ቅድመ ያቴ መምህር ይባላሉ የድጓ ምህር ነበሩ ሰንበታምኝ የድጓ የምትባላለች ኑሮ በዚህ በግራኛ ህምድ ድጓዎቹ ተቃጥለው የቃል ቅድ ማለት ነው አስተዋጽኦ ማለት ነው ሰንበታምኝ ማለት ያሉት መምህራን የቃላቸውን አውጣተው ተጽፋ ያን ሰን በታም እንግዲህ ድጓ ይባል ነበር አሁን ድጓ ቤተልሔም አካባቢ ተቀብሮ ስለተገኘ ነው በኋላ የተስተካከለው እና ዜማ አስተማሪ ነበሩ እሳቸው ዘንድ ዜማ ሲጀምር ይሄን የዜማ የቀድሞ ነው አሉና አለቃ መስፉን የሚባሉ የዜማ መር እሳቸው ጋላኩኝ እሳቸው ዜማ ጾም ድጓ መወድሶቹ ዜማ ራፍ አስተማሩኝ ደግ አባት ድንግል ነበሩ ከዚያ ደብረ ጽጌ የሄድኩና ኔ ታልሆን ከአቡነ ኤልሳ ጋር መርጌ ታህሩ ይባላሉ ቅዳሴ የተማርና ብረን ከዚያ ቀኔ ቤት ገባሁ ለመጀመሪያ የመጀመሪያውን ቀን ተቀኘሁ መጀመሪያውን ከዚያ ወደ አቋቋም ቤት ሄድኩ ከዚያ ስመለስ እኚህኔታ የሚባሉት እኒሁ ብዙ ሊቃነ ጳጳሲያት ያስተማሩ ሰባ ሶስት አመት ያህል ጉባኤ ተክል ያስተማሩ ናቸው ድንግል ነበሩ ሊቀብብዛት አምስቱ ጳጳሳት በተሾሙ ጊዜ አንዱ እሳቸው ነበሩ ቢብለው ነው እኔ ትምህርት አስተምራለሁ ብለብበስና የተዉ ናቸው ከእሳቸው ተቀኘው የመጀመሪያውን ወደ አቋቋም ቤት ከዚያ መናገሻ ምህር ቃለቅ ተማነክ ተሰማ የሚባሉ ነበሩ የተላልቆቹ የቀድሞ የነዲቀህሮ ያንዘገየ እነማይበሉ ልወት ተማሪ ከሳቸው ደግምኩት እንግዲህ አብስሎ ወደ መምህርነቱ ለመሄድ ነው ከዚያ በኋላ ንቡር ክፍለ ዮሐንስ ይህ አለም የነበሩት ሰማቸው መምህር ይሄይስ ነበር የሚባለው ደብረ ኤልያስ አካባቢ ያስተምሮ ነበረ ሰዋሶ ብርሃን ቅዱስ ጳውሎስ ነበሩ ሳታወቋቸው አትቀሩም ስላሴ ነው የተቀበሩት ከሳቸው ዘንድ ሄድኩ ይሄ የጎንጂ ቅኔ ያሳምራሉ የድቀ ህሮያን ዘገየ እንትና ወለ ሰመን ተማሪ ናቸው ዞብል ከሳቸው አጠናሁ መምህሩን ከቅኔ መምህሩን አሁን መምህርነቱን መረቃለሁ እንጂ ወንበር ተክያል አስተማርኩም ወደ ሌላው መሸጋገር ስላለ አንዱ ላይ የምትቀሪ ከሆነ ሌላው ይቀራል ላዳርሰው እንደ ደግሞ ሲዳረስ ነው ነው እና ከዚያ ወደ መጽሐፍ ቢገባሁ መምህራኖቼ ቅኔዎቹ መምህር ቃለ ማድረግ ምምር ጥበቡ ንቡር እርክፍል ዮሐንስ ናቸው አዲስ አበባ ከገባሁ በኋላ መልአከ አራያሉ የተባረክ መርሻ የቀሽዝ ብዕደ አባት የቀራሉ አለቃ አለቃ በሆኑበት ቦታ ሁሉ ጉባኤ ዘርግታ ያስተምራሉ እሳቸው ዘንድ አገባብ ቀጽእያለሁ እያለሁ እንደገና እየተመላለስ መጠየቃለን ማጥበቅ ማለት ከእሳቸው ተምር እሳቸው ትልቅ የቅን የዜማው ያቋቋሙ የመጽሐፉ ትልቅ ሊቅ ነበሩ የሊቃምቱ ባል አባልም ነበሩ የመላአክርያም የተባረክ መርሻ የላይከውንየልቀሲዝበእደማርያም አባት ናቸው እና እነዚህ የመሳሰሉ ጃማ ውስጥ እንደገና ሊቀጠበብ ችግር ማገብር ጻድቅ የኔታ ቤተ ተማሪ የጎላው ጎላ ሚካኤል ሊቀጥብብትና ያቋቋመብር ናቸው እሳቸው ዘንድ እንደገና እዚህ አዲስ አበባ ከገባሁ በኋላ ማጥበቅ አንዱን ስቴ አንዱ ይጠፋል በተለይ ይህ ቅኔውና መጽሐፉ ዜማውን ያጠፋዋል እዚያ ላይ ስለምታተኩሪ እንደገና ደግሞ መከለስ ያስፈልጋል እና ይህን የመሳሰለ ነው ታላላቅ አባቶች ነበሩኛ በምንማርበት ጊዜ እንደው አባታችን እንደው ትምህርቱን ካነሳን ዘንዳ ከሊቃውንቱ የሚያስታውሱትን የዋዜማ ቅን ነው በትንሽ ውስቲ ለተመልካቾቻችን ይቀኙልን አዎ የኔታ የተባረክ ስላሴ ቅን ያለ ገብርኤል የኔታ አለቃ የርጉ ነው ገብርኤል ተፈናዊ ገብርኤል ተፈናዊ ምንተኑ ይለብስ ጊዜ ወርሃ ጥምቀት አልጸቀ እስመነድ ልልብሱ በህጽመት አልቀ ህልቀተ ልብሱ ሰነድ እያስተዋረዶ ጥዩቀ አምጣን እግዜቱ ድንግል ትፈትል ወርቀ ወእግዚኡ ያለብስ መብረቀ የሚል ነው ያለቃ ቅኔ ነው እንግዲህ ይህ ነጠላ በየሶስት ቀን የሚታጠብ ከሆነ ሳያረጅ ውሃና ሳሙና ይጨርሰዋል እንግዲህ ሰለስቱ ደቂቅም እዚያ እሳት ሲቃጠሉ በባቢሎን ገብርኤል መስቀሉን ጣለ ሲያደረግባቸው ነው የቀዘቀዘው ሀይለኛ ሚስጢር ነው ቀሌው ቀለል ያለ ይመስላል ሚስጢሩ ከባድ ነው ከመቃለውን ጌላ ጠየቀ የሚል የኔታ ጥበቡ ጥበቡ ዋዜ ማቀን ያለ ውግረት ልሳነ ሙሴ የእስጢፋኖስ ነው በሀበ እስራኤል ግድላት ለእመኮነ ጸያፈ ሰይፍ ተጸውኦ ሲና እየሀይሰ ሰዓፈ እስመ እስጢፋኖስ ህግ በዘባን እብን ተጽፈ ገጽ አረጋዊ ሰአ ክብር ተወክፈ በአብሁ ክብረውሊተርፈ ይህ ምን ማለት ነው ሙሴ አንደበቱ ልቱት ልቱ ስለነበረ አንደበት በት ረዑቱ አደለም እስራኤልን እንዲመራ ሲታዘዝ እኔ አንደበት በቴ ኮልታፋ ነው አይቀበሉኝም አለ አሮን አንደበት በት ይሁን አሉ ጌታ ነገር ግን እስራኤልን እየመራ ሲሄድ በደብረ ሲና ተራራ ስር ሲደርስ ጫማውን ፈቶ ደብረ ተራራ እንዲወጣ ተደረገ አሮን ላስተርጓሚነት አልተፈለገም ጌታና ሙሴ ብቻ ነች የተነጋገሩት እንግዲህ ሰይፍ የሲና መጠራት አፈን አልፈለገም ማለት ህጉ ተስቁ የተሰጠው በድንጋይ ነው ስጢፋኖስም በድንጋይ ተገደለ ለማለት ነው ሚስጥሩ ረቂቅ ነው ገጽ አረጋዊ ሰአ ክብር ለመተወክፈ ኦሪት ገጽ ክብር ገጽ አረጋዊ ብትል ልጅ ዋርድ አላለችም ክርስቶስ ወልድ በተገለየ አካሉ ስጋ ቢለብስ በባህሪው ከእሪን አባቱ ጋር አንድ ነው ነው አለ ረቂቅ ምስጢር ነው የመምህራኑ አመሰጣጠር እና እንዲህ እንዲህ ያለ ብዙ አለ የመምህራኑ ቅኔ በርካታ ነው በአጭሩ ይሄ በቃ ይመስለኛል ክብር ይስጥልን አባታችን እንዴት ያለ መከባበር ሲኖር ነው ይህን ያህል አመት ሁልጊዜ እንደ አዲስ ሙሸራ በደስታ በፍቅር ኖሮ ለጎረቤትና ለማህበረሰብ ለአካባቢው ህዝብ አርያ መሆን ምን ምን መንገድ ብትከተሉ ነው እሷን ያጫውትኝ እኔ ቅድም እንደገለጽኩልሽ ትምህርቴ ሰው ብቻ ኑኑር ዘንድ መልካም አይደለም የሚለውን የዚህ መምህር ነኝ አስተማሪ ነኝ የሁለት ተቃራኒ ጾታ ግንኙነት ለመረዳዳት ይህን እንደካማ ለማብሮ ተባብሮ ለመክፈት መሆኑን በልጅነት የተምረዋለሁ አንዱያ ነው ሁለተኛው ይህን ትምህርት ስማር ቆሎ ቆሎቼ ቂጣ ነው ኑሮውን ከትምህርት ቤት ልምጀዋለሁ አሁን እድገት ባኗኗር መሰረቱ ያው ነው ስለዚህ የጋብቻን ጠቃሚነት ከአዳም ጀምሮ እስካሁን ድረስ ያለውን ታሪኩን አውቃለሁ አዳም ስለ ልጅ ወለደ ስንት ተባረኩለት አብርሃምስ ከህግ ባለቤቱ ይስሐቅን ከዚያ ከአጋር ደግሞ እስማኤልን ከአንዷ ደግሞ ስድስት ልጆች ሌላ ወልዷል ማንኛቸው ጠቅም አላቸው የይስሐቅንና የርብቃን ግንኙነት በየጊዜ ያለውን ክፉንና በጎን ሁሉ እያጠናውት ነው የመጣሁት ለእኔ ደግሞ ይሄ እንደሚያስፈልገኝ አውቄ ነው ጋብቻ ውስጥ የገባሁት ምርጫ የሚያልኩሽ ቅድም ትዕግስተኛ ልጅ ማንኛው ነች የምትቆ ቤተሰባዊ ምርጫ መቀበሌም ይህኑ አንጻር ነው ሁለተኛ ቆንጆ የመንግስት ስራ ስለነበረ በኑሮ አለቸገርም በሁለተኛ ደረጃ ምንም ቢሆን ካህን ቁጥብ ነው ትምህርቱ ግዴታ ይቆጥበኛል ያለው ገንዘብ ወደ ቤት ነው የሚመጣው የቤተሰቡን አመራር እችልበታለሁ ብዙ ቤተሰብም የለንም አንድ ሴት ልጅ ነች ያለችን እሷኑ አስተምረናል በርከት ቢል ደህና ነው እና በኑሯችን ችግርም የለም በዚህ መሰረት ተሳስበን ደግ ሰውናት እኔ ደግሞ እንኳን ባለቤቴን ህዝብ አስተዳድር ያለሁ እንዲያውም የሚከብደኝ እሷ ነው እንዳትጨነቅብኝ እንዳትሰጋ ሌሊት ቤተ ክርስቲያን ሲር ትሰጋለች አስተዳደር በሆንኩ ጊዜ እንደው ምናልባት ይሄ መስጋት አለ ቤተሰብ ይሰጋል የቤተ ትምህርት እሳ አገልግሎት ደግሞ ሰው ሲበላ ጾሞ ሰው ሲተኛ ቆሞ ነው ይለያል እኮ አስቸጋሪ ስራ ነው ሲያወት ቀለል ይመስላል ካባ ለብሰን ወንበር ላይ ቁጭ ስንል እንደሚመቸን ይመስላል ከባድ ነው ለቤተሰብ አይመችም ቤት እጠብቃለች በር ተዘጋለች እኔ ሴ ደህና ገብቶ የሆኑ ትላለች ጭንቃለ ያንን ነገር ማካከስበት እንፈልጋለሁ ተጫዋውተን እንዲሁም ድራማ ሰራተኛ ነው መስለው ቤት ሰው ሲቸግ ሲጣላ ይመጣል እኛ ጋር እናስታርቀዋለን ሽምግልና ሁሉ አስተምሬት አለሁ አብረን እናስታርቃለሁ ቁጭ በይልና ያሁን አመቻች ያለሁንትኑን አንቺ ምስቲ ምካሪ አንዳንድ ጊዜ እላለሁ እና አሁን እንዲሁን ስታየው ፈራች እንጂ ባልና ሚስት ስታሉ ለየትኛው ጊዜ ነው ትላለች እሷ ጨምርበታለች ያግዝወታል እንትያጋገዛለን እኛ ሰፈር ሰው ይጣለ የተጣለም ቶሎ ወደ ሽምግልና ነው ገባ ሽምግልና አንቀጽ ንቁስ አንቀጽ የለውም እግዚአብሔር ነው አንቀጽ እግዚአብሔር መሰረት አድርጎ ሀይለኛ ጸብ አስታርቃለሁ ለምንኖረው እንደዚህ በሰላም ነው ቅዱስ ጳውሎስ እንደተናገረው ሚስቱን የወደደ ራሱን ወደደ ይላል ሰው እጉድጓድ ውስጥ ገብቶ እግሩ እንዲሰበር አይፈልግም አይኑ እንዲጠፋ አይፈልግ እጁ እንዲቆረጥ አይፈልግም የሾለ እንዲወጋው የሳለ እንዲቆርጠው አይፈልግም አካል ነውና ሚስት ደግሞ አካል ናት ከግራ ጎን እኮ ከክንድ ስር እንድትጠበቅም እኮ ነው ስር ከክንድ ስር ዝቅ ብላ አደለም የተፈጠረች ወራዳ እንዳት እንዳትዋረድ ከፍ ብላም አደለም እንዳትታበይ ነው እዚሁ እንድትጠበቅ እክንድ ስር የተገኘችው ባል እንዲህ ማክበር አለበት ባል ራስ ነው ጠባቂ ነው ሚስቱ ደግሞ ሰሎሞን እንዳለው ለባሏ ዘውድ ናት የሁለቱ መጠባበቅ ነው አለምን በዚህ አይነት መልክ ያዘጋጀ ጋብቻ አንድ ለአንድ ነው ከመጀመሪያው ከአዳም ጀምሮ ለአዳም አንዲት ሚስት ለሔዋን አንዲት በዓል አለም አጥፍቶ በፍልሃ ሲቀጣ ስምንት ሰዎች ናቸው የቀሩት ለዘር አራት ወንድና አንድ አሁንም የአንድና ወንድና የአንድ ሴት ጋብቻ በኑህም ታይቷል በአዳምም ታይቷል ይህንን ማክበር ነው ሌላው መተሳሰብ ነው ባለና ሚስት መካከል አንዱ ታላቅ አንዱ ትንሽ የለም እኩል ነው እኩል ነው አባቶቻችን ስርአቱን ሲደነግጉ ሴቶች ፀሐይ እንዳይመታቸው ዳገት ቁልቁለት እንዳይወርዱ እንዳይንገላቱ ሲያረግዙ ቅፋት እንዳይመታቸው ቤት ተቀምጦ የቤቱን ሥራ እንዲያከናውኑ እንዲያዙ የቤት መቤት ተብለው ወንዱ ደግሞ ፀሐያውን ቁሩን ዳገቱን ቁልቁለቱን እሾኩን ችሎ የውጩን ሥራ እንዲሠራ ሴቶችን የማክበርኮሩ ቤተክርስቲያኖች ለነገገችው ይን በኋላ ፖለቲከኞች የቤተ ክርስቲያንና የወንዶች ተጽዕኖ አድርገውት በደርግ ጊዜ መስቀል አደባባይ ሴቶቹን ያስጮኋቸው ንብር ብግድ ተበድለናል የቤት መቤትህ የቤት መቤት ማለት ባለቤትሽ በበቅሎ ወድነታበት ይዞ ሴት እሱ ተቀምጦ አይደለም የሚሄደው አንቺን አወጥቶ ወጥቶ እንዳትወድቅ እየጠበቀ አባትና ትድሽ ደጅ ስትደርሺ ታቅፎ የሴት ክብር ትልቅ ነው በቤተ ክርስቲያን ስልጣን የለህም ስልጣኑ የእሷን ይሆላል ቅዱስ ጳውሎስ በአንደኛ ቆሮንቶስ ሰባት አራት ላይ በአካልህ ላይ ስልጣን የለህም ስልጣኑ የእሷ ነው መብቷ ሙሉ እኮ ነው ይህንን ስለማውቅን ይሄ አላስቸግራትም እሷም ደግ ሰው ስለሆነ ታስቸግረኝ እንዲያውም እኛ አንድ ሆነ የሚቸጋገሩ ወገኖቻችንን እናስታርቃለን አሁን አባታችን ተቸግና ብለው ሲመጡ ቁጭ በሉልና እሷን ምጠራና ቁጭ እንልና አስታርቀናቸው ሻይጠጥተን እንሸኛቸዋል እና ኗኗራችን እንደዚህ ነው ተመልካቾቻችን እንግዲህ ይህንን መርሀ ግብር እየተከታተላችሁ እንደሆነ ተስፋ እናደርጋለን በአብርሃም እንግዳ የሚቀርቡ ታላላቅ እንግዶቻችን ህይወት ተሞክሮ በእኛ የህይወት ኑረት ላይ ለውጥ የማምጣት ኃይል ያለው ነው በኢትዮጵያ ና በተለያዩ አለማቱ ናችሁ ይህንን መርሀ ግብር ስለምትከታተሉን እጅግ አድርገን እናመሰግናለን መርሀ ግብራችን መቼም ሰዓት ግድ ስለሚለን ወደ መጠቅለሉ ልንዘልቅ ነው አሁንም ቆይታችሁን ከእኛ ጋር አድርጉ መላከ ሰላም አባ እያለ ከጓዳ እንደሚጠራ ልጅ አለ እስቲ ማን ወደዚህ ላመጣው ነው እንግዲህ ስለ ሱ ልጅ ደግሞ ትንሽ ያጫወቱኛል ስሙን ማንው ያሉኝ ዳግም ዳግም እዬና እስቲ እና ይኔ አንበሳ ከትምህርት ቤት መጣ ከትምህርት ቤት መጣ ይ ጀግና ከትምህርት ቤት ነው ንስትበላባትን ጉልበትሳብ ጉልበትሳብናዚማን ደሞ ጉልበትሳብ የማል እንግዲህ ከማህበራዊ ስታፊዎ መካከል ደግሞ የዳጊ ማባት ነውት በጭውታችን መካከል አንድ ሴት ልጅ አለችን በለዋል የልጅ ልጅ ነው ዳግም ማን ነው እሱን እስቲ አንድ እንግዲህ ቅድም እንደነገርኩሽ የቶነርኩት ጉልጋ አካባቢ ነው ነብይሻለሁ የዛሬ አምስት ዓመት አካባቢ አንዲት ሴት ልጅ ከዚህ ዓመት አናዚው በልጅነቷ እናሳድጋታለን ስትደርስ ለጋ ብቻ በቀጥታ ዳር ናት በማዘጋጃ ቤት ሁሉን ነገር አዘጋጅተን ዳር ናት የአብራክ ክፋ ያደለች አይደለም አይደለም ይሄ ያቺ የአብራክ ክፋ አይደለች ያሳደግናት ናት እሷም እሷም አንድ ልጅ ያለችን ስትሉያችኛዋ እኔ በጋ ብቻው የተገኘች አብራ ክፋይ መስላይ ነበረ እች ልጃችን ያልኮሽ አብራቻካችን ክፋይ ተምራ ባለ ድግሪናት ተድራ የአንድ ወንድና አንድ ሴት ልጅናት ናት እሷ ለብቻዋ ናት ልጃችን ነት እችን አምጥተን አሳደግናት እንደ ልጃችን ያው ሴት ልጅ ለበርኖስ ወንድ ልጅ ለፈረስ ሲደርስ እናትና አባት ተግቶ ወደጋ ብቻ ማሸጋገራልና በዚያው መሰረት ዳርናት ስራ ሲያዝን ይህን ልጅ ወለደች እኛ ደግሞ ይህንን በጎን ያው ልጅ ማለት ነው መጽሐፍ እቤት የተወለደ ራስ ልጅ ነው ልዩነት የለውም አሳደግን ይሄ ከዚህ በኋላ የኛ ነው አሁን ኬጂ ሶስት ነው ነው ጉደህ ጠዋሪ ነው ብለን ያውኛን ወስዶ እያደገነ ያለው በዚህ መሰረት ነው ከልጅ ምንም የሚለይበት መንገድ የለም አንድ ላይ ነው ያላችሁ በዚሁ ጊቢ ውስጥ ናቸው አብራቸው ያላቸው ይህን ስለምታረጉ እንደው ክብር ይስጥልን እግዜር ይስጥልን መተጋገዝ ነው አሁን በዚህ ዘመን በተለይ መተጋገዝ ይህንን መርሃ ግብር የሚያዩ ኢትዮጵያውያን በሙሉ ይህንን መልካም ተሞክሮ ከእናንተ ወስደን ከእናንተ ወስደው ሌሎች ወገኖችን መተጋገዝ እንደምንችል ተስፋ አረጋለሁኝ እውነት እንደ ረዥም እድሜ ከጤና ጋር ይስጥለ ማን ነው የምትላቸው አባየን የኔታን መላክ ሰላምን ማን ነው የምትላቸው እሺ ማየንስ ማን ነው የምትላቸው ሸንኮሬ እስቲ ወድሻለው እናቴ በላቸው እስቲ

ጥሩ አስተማሪ ተሞክሮ ነው እየነገሩ ያለው መላከ ሰላም በራሱ ፍቃድ አስተዳደርነት በቃኝ ብለው የለቀቁበት የተለየ ምክንያት አለ ወይ አመልክቼ ነው ወደዚህ ተዛ ወደ መጽሐፍ መፍርነት የተዛወርኩት ሰዎች ብዙውን ጊዜ አላረጅህም ጭቅጭቅ ጸብ አልገጠምህም ተቀይመህነው እያሉ ጓደኞቼ አባቶቼም እንዲያው ይመረምሩኛል እኔ የበደለኝ ሰው የለም አሁን እዚህ ላይ ቅራኔ የለኝም ቅሬታ ሊኖረኝ ይችላል አይጋጭም ቅሬታ አይጋጭም ቅራኔ በሁለት ሰዎች መካከል ወይም በአንድ ሰውና በአሰሪው መስሪያ ቤት መካከል የሚፈጠር ጭቅጭቅ ነው ቅራኔ ነው ቅሬታ ደግሞ በታቅቦ ራስሽ የምትችው ደስ የማይልሽ ነገር ነው ያ ሊኖር ይችላል ማንም ሰው ከሊቃነ ባጳሳትም ከስራ አስኪያጆችም ከወረዳ ቤተ ክህነትም ከሀገረ ስብከትም ጫና የለብኝም እታ ከበሬ ነው ቆየሁት ቅሬታ በምታየው ነገር አንዳንድ ደስ የማይሉ ነገሮች ይችላሉ ሁለተኛ ደግሞ የምመደብባቸው ቦታዎች ልናገረው ዛሬ ጭቅጭቅ ያለባቸው አሸልቺ ልማት ያለባቸው ብዙ አቀድም እንደነገለጽኩሽ ወደ አስር ዓመት ነው አስራ ሁለት ዓመት ይሆን ዓመት በላይ እየሰራህ ይመስለኛል የሚያዳክም ነው እንሰበሰባለን እንነጋገራለን ትእዛዝ ከላይ ይወርዳል አንዲያው ለመጥቀስ ያህል ለምሳሌ ለእንዲህ አይነት ቦታ ይሄ ያህል ተደብሮ አዋጡ ይባላል አሁን እነዚህ የምግልጽ ቦታ ታላላቅ አድባራት ናቸው እንጂ ሀብት ያለባቸው አደሉ ሰራተኛ ካቅም በላይ የተሸከሙ ናቸው ሶ ሺ ና ስት ሺ አይነት እርዳታ አንጡ ይባልና ደብዳቤ ይጻፋል ተቃዋሚ ነኝ የዚህ ይሄ ነገር የለም ቆይ አሳራጊነት የሚባል በዚ በቤተ በቅዱስ ኖዶስ አሳራጊ ልሆናልኩ እናጻፍኩ ተማሪ ቤቱም እንግልቱ መሳሰለው መሰራ አደከመኝና ልረፍና ውዳሴ ማርያም እጅድግንኩ ላገልግል አልኩ እዚህ ተመደብኩ በአሁኑ ሰዓት የሀዲስ መምህር እንደ ቤተ ክርስቲያን ስርአት ትርጓሜ ባለ ጊዜ እየተረጉንኩ እሁድና በበዓላት ቀን ስብከተውን ግል እየሰበክ ማህሌት እየቆንኩ ደስም ባለኝ ቀን ደግሞ እየቀደስኩ በአመት ሁለት ጊዜም ሶስት ጊዜም በሰላም ነው ያሉት በአሁኑ ሰዓት ያስተዳረሩን ደግሞ ዛገኛሉ ጥሩ ምን ያህል ተማሪዎችን አስተማሩ እንደ እስካሁን አሁንስ ምን ያህል አሉት ተማሪ እንደምታየውቂው አሁን ወንበር ተክዬ ካሁን ቀደምም እንደተነጋገር ነው የመንግስቱ ስራ የቤተ ክርስቲያን አስተዳዳሪነቱም ወንበር ተክሎ እንደነዚህ እንደኔ ተባረክ ለማስተማር ጊዜ አልገጠመኝም ነገር ግን በየግሉ አሁን እዚህ ማስተማር ይችል ነበር ደቀ መዛሙርት አዲስ አበባ ለምነው መማር አይችሉ ድርጎ ነገር ወራህ ይገኝ ደሞ ዝም ይገባል እንደዚያ እንደዚያ ቢኖር ተማሪዎች ይመጣሉ ማስተማር ይችላል በግል አንዳንድ በግል መምህር ያውንተን ጀምረው ያልጨረሱ አንዳንድ ነገር ማሟላት የሚፈልጉ ወንድሞቼ እነሱ እነሱን አስተምራቸዋለሁ የሚረዱትን አስረዳቸዋለሁ በዚህ መልክ ነ ያለው መደበኛ ጉባኤ ተክሎ ለማስተማር የቦታውን ማመች አደለም ወቅቱ ሁሉ እንደምታየው ነው ጥሩ እንግዲህ የመጨረሻዋን ጥያቄ ለነሳ ነው መላክ ሰላም መቼም ስለ ኢትዮጵያ ኦርቶዶክስ ተዋህዶ እምነት ስናነሳ ስለ ሀገራችን ኢትዮጵያ እያነሳን ነው ብለን ነው የምናምነው እና ቤተክርስቲያናችንም ያለችበትን ሁኔታ ያውቃሉ ሀገራችንም እንዲሁ እንደ አባትነት ቢሆንም ሚሉትን መልክት እንደ መርሃ ግብሩ ፍጻሜ እናደርገው ስቲ አባቶቻችን ቤተመንግስትና ቤተ ክህነት አንድ ብራና ነው ይላሉ ብራና በዚህም በዚህ ይጽፋል በግራ በቀኝ ውስጡ አርእስት ህላፍ ህዳግ አምድ የሚባሉ የሥነ ጽሁፍ ጠባዮች አሉ እንግዲህ ያ አንድ ብራና በግራ በቀኝ ጽፎ ታሪክ ወዞ እንደሚቆይ ሁሉ አንዱ በኩል ተተቀደደ ሌላው ላይ ያለው ቀለም አብሮ ይበለሻሻል። ቤተ መንግስት ሲዳከም ቤተ ክነቱም ይዳከማል ቤተ ክነቱ ሲዳከም ቤተ ይዳከማል አብሮ ነው የሚያደርገው ምክንያቱም ቤተ የምትጠበቀው በመንግስት ጥንካሬ ነው መንግስት የሚጠነክረው በቤተ ክህነቱ የማስተማርና የማስተባበር እርዳታ ነው ሁለቱ ተደጋግፈው ነው የሚኖሩት ቤተ ክርስቲያን አትስረቅ አትግደል አታመንዝር የሰው ገንዘብ አትመኝ ሁለት ታለህ አንዱን ስጥ እያለች ታስተምራለች አትዘንቡት የወንድምህን ገንዘቡን ምንረቱን ማትመኝ ያለ ታስተምራለች ይህን የተላለፈውን በቀኑና በሶባኤ በስግደት በጾም በጸሎት ትቀጣለች ቤተ መንግስት ደግሞ ይህንን ይቀበልና አትግደል ያለውን የሳተ ይቀጣል በስራት ልክ እንደ ገዳም እንደ ሱቢያ ወህኒ ቤት ማረሚያ አሁን ይሄ መልካም ስም ነው ቤተ ክርስቲያን ህዝቡ ይጠብቅበትን ምትን መንግስት የሚቀጣጥበትን ሰይፍ ሰጥታ ነው ባላ ጋር የሚከላከልበት እንዳር የምታንቅ በዚህ መሰረት ነው ተደጋግፎ ሀገሪቷን ማቆም ቤተ ክርስቲያኒቷ ለመንግስት መንግስትም ለቤተ ክርስቲያኒቷ ለሃይማኖት ተቋማት ተጋግዞ ሀገርን ማሳደግ እንዲህ አይነትም ችግር በሚመጣ ጊዜ ወደ ሰላም ቤተ የሰላም ቋንቋ ሰላም ነው ስለ ሰላ የተቸገሩ እንድረዱ የተጣሉ እንዲስማሙ ያጠፋ ይቅርታ እንዲጠይቅ የማድረግ የቤተ ጠባይ ነው የሃይማኖት ተቋማት ጠባይ ነው እምነት ያለው ሁሉ ሰላምን ሌላው ሁሉ ሰላም እንዲያገኝ በጋራ መስተማር ያስፈልጋል ይሄ ነው እንግዲህ ቤተ ጠባይ በአሁኑ ሰዓት ያው ቤተ ክርስቲያን እያስተማረች ነው ስብከት ወንጌል አስፋፍታ በአቅሟ ለተቸገሩትም ራሷም ካላት ላይ ሌሎችንም እያስተባበረች እየረዳች ነው ለክርስቲያኒቷ ህዝብ በተቸገረ ቁጥር ሀዘነተኛ ናት ህዝብ በሞተ ቁጥር አልቃሽ ናት ሰው እናታባቱ አባቱ ብሞቱበት አንድ ሳምንት ነው የሚያዝ ነው ቤተ ክርስቲያን ዛሬ አንዱ ልጇ ሲቀበር ነገ ደግሞ ሲነምቅ ሀዘነተኛ ናት እና ችግሮች ሁሉ የሀገር ችግር የቤተ ክርስቲያኒቷ ሀዘንና ችግር ነው እና በጋራ ሆና የምታደርገውን ነገር ሁሉ እግዚአብሔር እንዲያቃናላት ነው ጸሎቴ ይህንን የሚመስለው እሺ ማየ እስ እርስም እንግዲህ ይመርቁንና መራግብሩን ፍጻሜ እናድርግ ምኞትን ለቤተ ክርስቲያን ለሀገር ይስጥ ውስጥ ሀገራችንን ሰላም ያደርግልን ያለውን አለመጎባባት አስወግዶ ጥፋተኛ ይቅርታ ጠይቆ መማር የሚገባውም ደግሞ እንደ አግባቡ ይቅርብሎ የሀገራችን ሰላም እንዲመለስልን ቤተ ክርስቲያናችንም ወደ እግዚአብሔር እያመለከተች እየጸልች ይህ ነገር ሰምሮ ኢትዮጵያውያን ወንድሞቻችንና ረዳቶቻችን ሁሉ ደስተኛ እንዲሆኑ የእግዚአብሔር ፈቃድ እንዲሆንልን እናንተም ደግሞ በዚህ በስራችሁ ጠንክራችሁ የቤተ ክርስቲያኒቷን ውለታ የቤተ ክርስቲያኒቷን እለታዊና ሳምንታዊ ወርሃዊና አመታዊ እንቅስቃሴ ለህዝባችሁ እየመገባችሁ ስራችሁ ፍሬ እንዲያገኝ ከልብ እንመኝላችኋለን እኔና ባለቤቴ እናመሰግናለን እንግዶች መቼም ባህር ከሆነ የህይወት ተሞክራችሁ ጠቃሚ ጠቃሚውን ስላጋራችሁን ስላካፈላችሁን መተናነጣችሁ ረዥም እድሜ ከጤና ጋር ይስጥልን እጅግ እጅግ አድርጌ አመሰግናለሁ ዘር ይስጥልኝ ተመልካቾቻችን እንግዲህ ከመላከ ሰላም አረገወይን ገብረስላሴ ቤተሰብ ጋር የነበረን ጥሩ የሆነው ቆይታ በዚ ሲጠቃለል የቀደሙ አባቶቻችን አንዷን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን እንዲህ ባለ እውነት እንዲህ ባለ እምነት ከትውልድ ትውልድ ሲያሻግሩ ሲጠብቋትም እየጠበቋትም በመኖራቸው እጅግ አድርገን ክብር እንሰጣቸዋለን እንግዲህ እኛም እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተ አማኝ ማነኝ እውነት እምነት እኔ ላይ እንዲገለጥ ምንልስራ ልስራ ከዚህ ቤተሰብ ተሞክሮስ ምን ወስጃለሁ የሚለው የሁላችን የቤት ስራ ይሆናል ብዬ አስባለሁ በኢትዮጵያና በተለያዩ አለማቱ ናችሁ ይህንን መርሃ ግብር ስለተከታተላችሁን እጅግ አድርገን እናመሰግናለን በማህበረ ቅዱሳን ቴሌቪዥን የሚቀርቡላችሁን መንፈሳዊ መርሃ ግብራት ላይክ ሼር ሰብስክራይብ በማድረግ የድርሻችሁን ተወጡ እንላለን ሳምንት ከሌላ እንግዳ ጋር ቤታችሁ እስክንድርስ ድረስ በያለንበት ሰላም እግዚአብሄር ከሁላችን ጋር ይሁን ሀገራችን ኢትዮጵያን ሰላም ያደርግልን ሰላም ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም ለዚያም ነው ወደዳችሁት ወይ የማንላችሁ ግን አሁሌም እንድናገለግላችሁ ከፈለጋችሁ የዩትዩብ ቻናላችንን ላይክ ሼር ኮሜንት እንዲሁም ሰብስክራይብ በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ ይቆያል